ጀነራል ፊዚክስ ወርክሺቱን እንሰራ ነው ማለት ለኛው ጥያቄ ማለት ነው ከዩኒት 1 እና ከዩኒት 2 ወጣው ምንድነው የሚለው ጥያቄው ስታርቲንግ አት ታይም ቲ ኢኳል ቱ 0 አን ኦብጀክት ሙቭስ አሎንግ ስትሬት ላይን ዊዝ ኤ ቬሎሲቲ ኢን ሜትር ፐር ሰከንድ ጊቭን ባይ ኤ ቬሎሲቲ ስትሆን 98.2 ቲ ስኩዌር ዌር ቲ ኢዝ ኢን ሰከንድ ዌን ኢት momentarily stops its acceleration is acceleration sent no no yeah instantaneous acceleration ne tayekno mun lena neger al tayekno instantaneous acceleration so sun le masrat mindinno entonochu allu acceleration yaw derivative baqala qalalo mate derivative argen saralna selezi acceleration equals to dv by dt argen malatno selezi mindinno anu yene velocity functionu mejemere v equals to 98 98 minus 2t square kaza ehin dv minus dv by dt sinarego dv bem with respect to time derivative sinarego 98 tefana minus 4t malat minus 4t no yemataw yes kaza on momentarily stops alen inji selezi kezi time lay alalem bezi time lay sinti yonal selalale menem entim linarego anchile malat izi ga no malat selamanchil ይሄ ነው የሚሆነው ማለት ነው dv by dt ነው ስለዚህ ይሄን ዴሪቬት አድርገን ስናረገው ቬሎሲቲ ዴሪቬት ስናረግ አክሰለሬሽን እናገኛለን ይሄ አክሰለሬሽን ማለት ነው ዴሪቬት አድርገን እናገኛለን አክሰለሬሽን ይሄ ነው ስቶፕ ሲያረግ ያለው አክሰለሬሽን ይሄ ነው ማለት ነው ስለዚህ ይሄ በጣም ቀላል ጥያቄ ማለት ታይም ከተነገረ እሱን ታይሙን ኢንሰርት እናረግ ካልሆነ እዚህ ላይ በቃ እናበቃለን ሶ ከታው ጥያቄ ላይ እንሄዳለን ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉልኝ ከታው ጥያቄ ምንድነው ኤፒች ቶሲስ a baseball up along a y-axis with initial speed of this the time taken while the ball till take reach ማለት ምን ያህል ሰዓት ይፈጃል ነው ይሄ ፍሪ ፎል ማለት ፍሪ ፎል ነው አፓርድ ነው ቀው የተጣለውና አፓርድ የተጣለው ምንድነው initial speed አለ 19 meter per second እና ደግሞ ከ7 ሜትር ሲደርስ ታይሙ ስንት ነው ነው ጥያቄው 7 ሜትር ሲደርስ ታይሙ ስንት ነው ነውና ሶ እሱን እስተን ነው ምንድነው እናደርገው ለምሳሌ ምናቀው የዩኒፎርምሊ ዲስትሪቢሽን ላይ ዲስትሪቢሽን ሞሽን ላይ ምናቀው አለ ዩኒፎርምሊ አክሰለሬትድ ሞሽን ላይ s equals to ያው ነው ምንድነው አፓርስ ስለሆነ ማይነስ እናደርገው ለግራቪቲው ማይነስ 1 over t gt square ለዚህ ይሄን ኢኩዌሽን እናቃለን ይሄን ኢኩዌሽን ሪአሬንጅ ስናደርግ ምንድነው የሚሆነው ታይም አለን ሄቱ አለ ኦብጀክቱ የተጣለበት ማለት የተወረወረበት ሄት አለ ይሄ አሁን 7 ሜትር ቢሆን ከዚህ እስከዚ 7 ሜትር እዚህ ጋር ሲደርስ ታይሙ ስንት ነው ነው ጥያቄው ጠይቀውና ሶ ይሄ ሄት አለን h ስንት ነው 7 ሜትር ነው ከዛ u ኢኒሻል ቬሎሲቲ አለን 19 ነው ከዛ t ደግሞ t ነው የጠየቅነውና ከዛ ማይነስ 1 over 2 ግራቪቲ አለን 9.81 ከዛ ታይምስ t ስኩዌር ማለት ነው ይሄን ኳድራቲክ ነው የሚመጣው ነው ኳድራቲኩን ስናስተካክለው ምን ይመጣል 4.905 t ስኩዌር minus 19 t plus 7 equals to 0 ስለዚህ ይሄንን በኳድራቲክ ፎርሙላ ማለት እቺ t equals to minus b plus or minus root b square minus 4ac ማለት እቺ ፎርሙላ ማለት ማለት 4ac over 2b2a በዚህ ፎርሙላ ሶልቭ ስናደርግ 2 ሰዓት ነው 2 ነው ቲም መጣው አንድ t1 ሴንት ይመጣል 3.46 ሰከንድ ይመጣል ሌላኛው t2 ደግሞ ማለት በt2 ማይነስ 1 ስንጠቀም ሴንት ይመጣልናል 0.412 ይመጣል 412 ማለት ነው ሰከንድ ይመጣል ስለዚህ ይሄ ሪዝን ያደርግ ማለት በጣም ትንሽ ሆነ 7 ሜትሩን ለመድረስና ሶ ያለ መልሶ ይሄ ነው የሚሆነው ማለት ነው since time is 3.46 second ifajal skalain skim ders malatno so
የዚህ ጥያቄ መልሱ ይሄ ነው የሚሆነው። ቀጣይ ጥያቄ ደግሞ እኛ ቀጣይ ምንድን ነው የሚለው ይህን ነው ግልጽ ስለሆነ ጥያቄው ካላችሁ እዛውም መጠየቅ ይችላላችሁ። እና ቀጣይ ጥያቄ ምንድን ነው? ሴንተር ኦፍ ቬሎሲቲ ነው የሚጠይቀው። ሴንተር ኦፍ ማስ ኦፍ ቬሎሲቲ ቬሎሲቲ ሰጥቶናል። የሁለት ማሶች ቬሎሲቲ ሰጥቶናል እና የእሱ ሴንተር ኦፍ ማስ ነው የሚጠይቀው። እና ምንድን ነው ጥያቄው? የቱ ኬጂ ፓርቲክል ሀዝ ቬሎሲቲ ኦፍ ቱ አይ ምን ማይነስ ሪ ጄ እና ስሪ ኬጂ ፓርቲክል ሀዝ ቬሎሲቲ ኦፍ ዋን አይ ፕላስ 16 ጄ ዘን ዘ ቬሎሲቲ ኦፍ ሴንተር ኦፍ ማስ ስንት ነው? ሶ የምናደርገው ምንድን ነው? የምናደርገው ምንድን ነው? እዚህ ጋር ማስዋን አለን። ማስዋን ተሰጥቶናል፣ ቱ ኬጂ ዩዋን ተሰጥቶናል። ቬሎሲቲ ማለት ነው በኮምፖነንት ዋይዝ ማይነስ ቱ አይ ቱ አይ ማይነስ ስሪ ጄ ስሪ ጄ። ከዛ ኤም ቱ ተሰጥቶናል። ኤም ቱ ስንት ነው? ስሪ ኬጂ ማለት ነው። ስሪ ኬጂ። ከዛ ዩ ቱ ተሰጥቶናል። አይ ዋን አይ ፕላስ 16 ጄ ማለት ነው። ዋን አይ ፕላስ 16 ጄ ከሆነ ከዛ ምንድን ነው የተጠየቅነው? ቬሎሲቲ ሴንተር ኦፍ ቬሎሲቲ ኦፍ ሴንተር ኦፍ ማስ ማለት ነው የተጠየቅነው። እና ቪሲኤም ማለት ምንድን ነው ታዲያ? ኤም ዋን ዩ ዋን ዩ ዋን ፕላስ ኤም ቱ ዩ ቱ ኦቨር ኤም ዋን ፕላስ ኤም ቱ ማለት ነው። ኤም ዋን ፕላስ ኤም ቱ ስናደርገው ነው የምናገኘው። ሶ ምንድን ነው ማሱ ስንት ነው ያለን? አሁን እዚህ ጋር ቱ አለ። ቱ ታይምስ ቱ እንዘ አይ ማይነስ ስሪ እንዘ ጄ ኮምፖነንት ዋይዝ መደመር ማለት ነው ምንም ፕላስ። ከዛ ኤም ቱ ደግሞ ስሪ ነው። አይ ፕላስ 16 ጄ ማለት ነው። ሲሆን ጊዜ ሲካፈል ለአምስት ቱ ፕላስ ስሪ ማለት ነው። ሶ ይሄ ስንት ይመጣል? ከዚህ ጋር ፎር ጄ ይመጣል። ፎር ጄ ከመጣ ደግሞ እዚህ ላይ ስሪ ፎር አይ ይመጣል። እዚህ ላይ ስሪ አይ አለ። ስለዚህ ሰቨን አይ ከዛ ኤል ጋር ማይነስ ሲክስ ጄ አለ። እዚህ ላይ ደግሞ 48 ስሪ ታይምስ 16 16 በ3 ስለዚህ 48 ይመጣል። 48 ከመጣ እዚህ ጋር ኔጌቲቭ 6 አለ። ስንቀንሰው 42 ይመጣል ማለት ነው። ፕላስ 42 ጄ ይሆናል። ከዛ ሲካፈል ለማስቶታሉ አምስት ማለት ነው። ስለዚህ አምስት ለአምስት ስናካፍሎ ይሄ ሰባት ለአምስት ና አረ ሁለት ለአምስት ስናካፍሎ 1.4 ዚ አይ ፕላስ 8.4 እንዘ ጄ ማለት ነው። ሴንተር ኦፍ ማስ። ስለዚህ ሴንተር ኦፍ ማስ ኦፍ ቬሎሲቲ እንደዚህ ነው የምንሰራው። እና ማለት ማስ ዋን ዩ ዋን ፕላስ ማስ ቱ ዩ ቱ ኦቨር ቶታል ማስ አድርገን ቬሎሲቲዎች አሉ ማስ ማለት። ስለዚህ ኮምፖነንት ዋይዝ ላይ አባስተን መደመር ነው። ከዛ ለማሱ ስናካፍል የምናገኝ ባሉ ይሄ ይሆናል። ስለዚህ እስካሁን ስለነበረን ጊዜ በጣም አመሰግናለሁ። ያለው ነገር ይሄ ነው። እዚህ ላይ ምንም እንትን የተደበቀ ነገር የለም። ሰው ቀጣይ ሌላ ጥያቄዎችም ስላሉ እነሱም ላይ እንገናኛለን። አሁን ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉልኝ። ስላያችሁ እስካሁን ስላያችሁ ታመሰግናለሁ። ሰብስክራይብ አድርጉልኝ። ለሌሎች ጓደኞችም እንዲደርስ ሼር እንድታደርጉ በአክብሮት እጠይቃለሁ። ሌላ ዩኒቨርሲቲ እኔ አሁን አስቱ ላይ ስለሆንኩ በአካል ተገናኝተን ማለት መረዳት የምትፈልጉ ማለት እዚህ ላይ ያልገባ ሌላ ጥያቄም በአካል አግኝታችሁ መጠየቅ የምትፈልጉ እዛ ቴሌግራም ቻናሉ ላይ አለ፣ መጻፍ ትችላላችሁ። እዛ ላይ ተገናኝተን መውረት እንችላለን። ሶ ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉልኝ። ታንክ ዩ።